በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግብጽ ኦርቶዶክስ ተዋህዶ ቤተክርስቲያን አባት የሆኑት አቡነ ሺኖዳ የሲዲ ፊልሙን ወደ ቴፕ ካሴት የመገልበጥ መብቱን በመጠየቅ የመንፈሳዊ ፊልሙን ባርከው ሲከፍቱ ይታያል። በመቀጠልም በቅዱስነታቸው አቡነ ሺኖዳ ሶስተኛ ጸሎት የቅዱስነታቸው ረዳት የታሕታይጁ ሃይና ጳጳስ አቡነ ኢሳያስ ቡራኬ በመስጠት ስለ ፊልሙ ይናገራሉ። እሳቸውም ይህን የሕፃኑን ሰማያትና የቅድስት ኢየሉጣን ፊልም ጽሑፍ ያዘጋጀ ዶክተር ናቢል ራግሃብ ለምእመናን አስተማሪ መሆኑን በመግለጥ በሶስት ዓመት ዕድሜው በገዢዎች ፊት አማልክቶቻችሁ በሰው እጅ የተሠሩ ድንጋዮችና እንጨቶች ናቸው በማለት እውነተኛውን አምላክ ኢየሱስ ክርስቶስ ነው ብሎ በመመስከሩን እኔ ክርስቲያን ነኝ በማለት በእምነቱ ጽናት አንገቱን ለጎራዴ ሰጥቶ መስዋዕቱን ይናገራል። እናቱን ኢየሉጣንን በተመለከተ በመልካም ሥርዓት ራስዋን ለቤተ ክርስቲያን የሰጠች መልካም ሴት፣ ለእናቶች አራያ የሆነች ብሩክ ሴት መሆኗን በመግለጽ ፊልሙን በመባረክ ሰጥቷል። የቅዱስ ቂርቆስና የእናቱ ቅድስት ኢየሉጣ አጽማቸው በሚያዝያ ወር 1987 ዓመተ ምሕረት በጃ ሃይና እና ታይታይ ግዛት በሳሂል ሹሃግ ግዛት አጥማቸው በክብር አርፈዋል። አምላክ ሆይ ይህንን መጠጥ ባርክልን። አቶ ዮሴፍ ያዙ። አመሰግናለሁ ብፁዕነቱ። ያዙ እናንተም። አመሰግናለሁ ብፁዕነቱ። ሳይሆን ቶሎ አድርሰልን። እሺ ብፁዕነቱ። ይባርኩልን። የጋዙ ሲሊንደር ባዶ መሆኑን ረስቼዋለሁ። ኤልያስ እባክህ ሌላ ሲሊንደር አምጣልኝ። ብፁዕነታቸው እየጠበቁኝ ነው። የቅዱሳንም ምልጃ ተማምኑ ለተማጸነ ለሁሉም ታምር ይደረግለታል። እንዲህ ያሉትን እግዚአብሔር ይባርካቸው። ብፁዕነቶ እስኪ እንገሩን፣ ሰማዕቱ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በዚህ ዘመንም ታምራት ያደርጋሉ? ያሱፍ እንዲህ ያለ ጥያቄ መጠየቅ መብት አለ፣ ምክንያቱም ሁሉም በአይኑ ካላየ አምንምና ነው። አ
አሁን ብዙ ታምራት የተፈጸመ ነው እንደዛ እንኳን ማለት ያልነበረ ነገር ግን ብዙነቱ እንደሚያቁት እዚ ያሉት መመናን ሁሉ የዋሆች ናቸው እናም ብዙ ያወራሉ እነዚህ የዋሃን መመናን ተባረኩ ናቸው የዋህነታቸው ቅንና ንጹህ መሆናቸውን ያሳያል ቅዱስ መጽሐፍ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደ እባብ ልባሞች እንደ ርግብ የዋሃዎች ሁኑ ይላል እንዲሁም በመዝሙረ ዳዊት መዝሙር 116 ቁጥር 6 እንዲህም ይላል ጌታ የተናቁትን አይተዋቸው ብፁዕነቶ ወደዚህ ከመጡበት ጊዜ ጀምሮ መንፈሳዊ አገልግሎት እየሰፋ መጥቷል ጌታ ይራዳዎት ብፁዕነቶ ሕፃኑ ቂርቆስ ባለሎት የተባለው ለምንድን ነው ቢዛይን ታይን አገር ልጆች የጆሮ ጉትቻ ያደርጉ ነበር ከእኩዮቻቸው ጋር ሲጫወት የጆሮ ሎቲውን አይተው ባለሎቲው ባለሎቲው እያሉ ይቀልዱና ይጫወቱ ነበር አሃ ይህ በታታ በሳልታታ የምትጠራበቅ ጽር ስሙ ነው ተከከል ነህ ኢየሱስ ለነበረ መልካም ጊዜ አመሰግናለሁ ብፁዕነቱ እንሄድ ዘንድ ይፈቀዱልን ቆዩ ሻይ ጠጣላችሁ እርሶ ካሉን ቆያለን እንዲያው ብፁዕነቱ ስለ ቅዱስ ቂርቆስና ስለ ፈጸማቸው ታምራት ይነግሩን ዘንድ መልካም አጋጣሚ ነው የቅዱስ ቂርቆስና የእናቱ ኢየሉጣ ገብረ ታምራት አሁን ድረስ በቤተ ክርስቲያናችን በመፈጸም ላይ ይገኛል። ቶሎ በሉ ቶሎ በሉ እንጂ እሺ እሳት እሳት ቅዱስ ቂርቆስ ተረዳ ቅዱስ ቂርቆስ እርዳን እባክህ ሰተኛል ልበል አዎ አዎ አባታችን አባታችን ድሮስልን ማር ቤቱ በሳት ተያይዟል ጌታዬ ሆይ እርዳን እርዳን አምላካችንና ፈጣሪያችን ኢየሱስ ክርስቶስ ሆይ ስለ ቅዱስ ቂርቆስና እናቱ ኢየሉጣ ብለሃድነን ቤትህን አንተ ጠብቅ የቂርቆስና የኢየሉጣንም ጭምር ቅዱስ ቂርቆስ ሆይ በረከት ይደረግልን ጌታ ሆይ ይህን ቃጠሎ ካንተ በቀር የሚያጠፋ የለም ባርከን በሰማዕቱ ቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ጸሎት እንማጸናሃለን በእግዚአብሔር ስም ይህ እሳት ይጥፋ የእግዚአብሔር ድምፅ የእሳትን ላንቃ ያቀዘቅዛል ሰለስቱ ደቂቅን ከሚነድ ሰዓት ያዳንካቸው እግዚአብሔር ሆይ እኛንም ተራዳን አሜን እግዚአብሔር ይመስገን ምንም ነገር አልተቃጠለም ቅዱስ ቂርቆስ ያደረገልን አየህ ቅዱስ ቂርቆስ ወይ ባርክ ቅዱስ ቂርቆስ ወይ ባርክ አባታችን አባታችን ምንም የተቃጠለ ነገር የለም አለ እንዴ አረ ምንም የለም ሁሉም እንደነበረ ነው የበሩ እጀታ ብረት ከመቅለጡ በስተቀር ማር ቤቱ ምንም አልሆነ የእግዚአብሔር ቃል የእሳት ላንቃ ያቀዘቅዛል የእግዚአብሔር ቃል ዓለምን ያናውጻል ጌታ ሆይ ክብር ምስጋና ይገባሃል ልጆችህን ሁሌም አትረሳ በቅዱሳንህም ሁሌ ተባረክ ነህ ማናንተ አቶ አዲ ወደ ቤተ ክርስቲያን ነው የሚሄዱት? አዎ ልጄ። ግን እኮ ቤተ ክርስቲያን በዚህ በኩል አይደለም። ታዲያ ቤት ነው። አሁን የት ነው ያለሁት? ምን የኔ ነገር ልጄ? ዛሬ ተዘናግቻለሁ። ወደ ቤተ ክርስቲያን ነው ያደርሰውዳለሁ። የት እንደሆነ ታውቃለህ? አዎ። እንሂድ ልጄ። ለመሆኑ ማን ነው ስምህ? የማንስ ልጅ ነህ? እዛው ስንዳስ ነግሮታለሁ። እሺ። ለምንድን ነው የተከፉት? በዓለ ትንሣኤ ተቃርቧል። እኛም ደስ ብሎናል። የአሁኑ በዓል ግን ከብዶናል።
ይኸውልህ ልጄ ባለቤቴ ሁለት ሸሚዞችን ትሰራ ነበር። ኩኪስና የምወዳቸውን ብስኩቶች ታዘጋጅ ነበር። ግን ምን ያደርጋል? ወርቃጇን ተሰብራለች። እኔም አይነ ስውር ነኝ። ያለ እርሷ ማንም የለኝ። አብሌ የተባለ ወጌሻ አለ። የታወቀ ወጌሻ ነው። እርሱ ያድናታል። ወደ እርሱ ማን ይወስደኛል ብለህ ነው? እኔ አይነ ስውር ነኝ። እኔ እነግርልዎታለሁ። አሁን ወደ ቤተ ክርስቲያን እንሂድ። ቤተ ክርስቲያኑ ይኸውሉ ደርሰዋል። ወደ ውስጥ ያስገቡ ዘንድ ያንኳኩ። ቆይ እስኪ ከመግባቴ በፊት ስም ማን እንደሆነ በታታ የማን ልጅ እንደሆንክ ንገረኝ እንጂ። እኔ ቂርቆስ ነኝ። ቂርቆስ? ታላቁ ሰማዕት! ጌታ ሆይ ክብር ይገባሃል፣ ክብር ይገባሃል። ምን ሆነሻል? ለወጌሻው እንዲመጣ አላክንበትም ነበር እንዴ? ጊዜው መሸኩ እሱም እስካሁን አልመጣም። የሰማዕቱን ቃል አትጠራጠሪም አይደል? እግዚአብሔር ይቅር ይበል። ግን እኮ ስለ ወጌሻ የነገረን በቂ ነው። የቀረው ነገር የእኛ ጉዳይ ነው። የሰማዕቱን ቃል አምነን በጥንቃቄ ልንቀበለው ይገባል። ሰማዕቱ ወደ ወጌሻው ሄዶ እንደሚነግርልን ቃል ገብቷል። ማድረግ ያለብን ነገር ቁጭ ብለን መጠበቅ ብቻ ነው። ይኸው መጣ። አንቺ እምነት የጎደለሽ ለምን ትጠራጠሪያለሽ? እኮ ለምን ትጠራጠሪያለሽ? ለምን ትጠራጠሪያለሽ? እንዴት ነህ? ወጌሻ አብዱላሂ ነኝ። እንዴት ነህ አቶ አብዱላሂ? ደህና ነኝ፣ ደህና ነኝ። ግባ፣ እንኳን ደህና መጣ። እስኪ ንገረኝ፣ ስለ ባለቤት የነገረ ማን ነው? አድራሻዬን የሰጠ ማን ነው? አንድ ትንሽ ህፃን ልጅ ነው። መልከ መልካም የሆነ ልጅ። ባለቤቴ የደረሰባትን አደጋ ሁሉ ነገረኝ። ይህ ልጅ ቅዱስ ቂርቆስ ነው። እግዚአብሔር ይባርከው። ወደ ቤተ ክርስቲያን ሲሄድ ወደ እኔ መጡ። መንገድ እንደተሳሳትኩ ይነግሮኝ ወደ ቤተ ክርስቲያን ወሰደኝ። አይነ ስውርና ረዳት የሌለኝ መሆኔን ያውቃልና እርሱ ነው ስለ አንተ የነገረኝ። እግዚአብሔር ይባርከው። ና ና፣ እዚህ ነው ያለችው። አሁን ይሻልሻል፣ ቶሎ ትድኛለሽ። ምንም አትዝጊ፣ አትፍሪ። ይሄ ምንድን ነው? ይሄ ምንድን ነው? ቅስቅስ። እግዚአብሔር ሆይ ተራዳን፣ አትፍሪ። የስብራት አይደለም። እጅች ለአንድ ሳምንት ለአንድ ሳምንት ያህል በቀርከሃ ይታሰራል። ወዲያው ነው የሚሻልሽ። አመሰግናለሁ፣ አመሰግናለሁ። ቅዱስ ቂርቆስ ሆይ ምስጋና ይግባ። እጥፍ ድርብ ደስታን ያደረክልኝ። እንግዲህ ከኩኪሱ በተጨማሪ ብስኩቶች እንድታዘጋጅ። በእርግጥ በመንደራችን በታታ የተፈጸሙ የቅዱስ ቂርቆስና የእናቱ ቅድስት የልጣ ገቢራተ ተአምራት እጅግ ብዙ ናቸው። ፍጻሜም የለውም ብንል ይሻላል። እነሱን ለተማጸናቸው ሁሉ እርዳታቸው በፍጥነት ይደረግለታል። ኢሬንዚ ግን ቂርቆስ ማለት ምን ማለት ነው? ቂርቆስ የግሪክ ቃል ነው። ትርጉሙም የእግዚአብሔር ቀን ወይም የእግዚአብሔር ምሕረት ማለት ነው። እስኪ እነ ቅዱስ ቂርቆስ ካደረጓቸው ተአምራት አንዱን ንገሪ። ብዙ ተአምራትን አድርጓል። አንዲት ሴት ፎቅ ላይ ካለው የቤቷ ደርብ ላይ ልብስ ታሰጣ ነበር። ልጇ ከጎኗ ቆሞ ነበር። ከሱ በረንዳ ዞር በል፣ እንዳትወድቅ እኮ ነው የምልህ አንተ ልጅ። ከሱ ግንብ ጠርዝ ዞር በል ነው የምልህ። አንተን ስጠብቅ ነው አለ ወይን ስራ የለ ስራ። አንተ ልጅ አታድርግ የምትባለው ሁሉ አስማ። የት አለ? ወይኔ ልጅ! ፍጠን ሐኪም ይዘና
አሁን ድረስ ራስን ስቷል። ቶሎ ይዤ እመጣለሁ። ዞር በሉልኝ ልጄ። ዞር በሉልኝ ልጄ። ልጄ አንጀቴ ኢየሱስ ክርስቶስ ድንግል ማርያም ቅዱስ ቂርቆስ ድረስልኝ። ምንም አልደማም። እግዚአብሔር የተመሰገነ። አትጨነቂ። ቅዱስ ቂርቆስ ነው የተማጸነው ሁሉ አያፍርም። ታምር ይደረግለታል። ቅዱስ ቂርቆስ የኢየሱስ ክርስቶስ ተወደደ። ዛሬ ክብረ በዓል ነው። አንተ የልጆች ጠባቂ እባክህ ኢየሱስ ክርስቶስ ልጄን ይፈውስልኝ ዘንድ ቅዱስ ቂርቆስ ሆይ ማጸናሃለሁ። ቅዱስ ቂርቆስ ቅዱስ ቂርቆስ ቅዱስ ቂርቆስ ቅዱስ ቂርቆስ በእውን አይኖች አዩ። እግዚአብሔር ይባርከው። እግዚአብሔር ይባርከው። ቅዱስ ቂርቆስ ታምርን ይሰራል ብዬ ነግርሻል ነበረም። ከሶስተኛ ፎቅ አይደል ወደቀው? አሁን ዶክተር አሁን የማምን ነገር አለ? አይ ተነስተ መራመድ ትችላለህ? አሁን እችላለሁ። ለምን አታሳየኝ? ተነስ ልጅ አሳየኝ። እግዚአብሔር ይባርክ። አድምጡ፣ ወደዚህ ስመጣ ይህ ያየሁት ነገር ይሆናል ብዬ አልጠበቅኩም ነበር። የተፈጠረው ነገር መቼም ተአምር ነው። ከመድኃኒት ጋር ምንም የሚያገናኘው ነገር የለም። ቅዱስ ቂርቆስ ነው ሕይወቱን ያዳነው። የሕፃናት ጠባቂ ነው አይደል የሚሉ? እግዚአብሔር ይባርክ። ቅዱስ ቂርቆስ ቅዱስ ቂርቆስ በጣም ነው የምወደው። እሱም ሕፃናትን በጣም ይወዳቸዋል። ከእነርሱም ጋር መጫወት ያስደስተዋል። በዚህ በመንደራችን የተደረገውን ተአምር ልትነግሪኝ ትችያለሽ? በጣም በጣም የታወቀ ተአምር ለናዳር እናት ተደርጎላታል። ይኸውልሽ ሲወለድ ጀምሮ በቃ እንዲሁ ነው። ሐኪሞቹ ሊፈውሱት አልተቻላቸውም። ኑሮ ናዳር ሲወለድ ጀምሮ እግሩ ሰላላ ነው። የላይኛው እግሩ ወደ ውስጥ የሰረጎደ፣ እንዲሁም የውስጥ እግሩ ደግሞ ወደ ላይ ጎበጠ ሲሆን ቅልጥሙም ሰላላ ነው እና ከተወለደ ጊዜ ጀምሮ መራመድ አይችልም። ቀጥ ብሎ መቆምም አይችልም። ይህን ሁሉ አመት እንዲሁ ነው። ይህን ሁሉ አመት በየሀያ ቀኑ ማጃ ቀርቀሃውን ይቀይሩለት ነበር። ግን ይሄ ምን ጥቅም አለው? ምንም አልፈየደለትም። ባክሽ እስካሁን ድረስ እግሩ ሰላላ ነው። አይራመድ፣ ቀጥ ብሎም አይቆም። ቀርከሃው እንኳን ተነስቶለት? ኧረ ተይኝ። ሁሉም ሰው የእርሱን ነገር ለእግዚአብሔር ትተሽ የመጣብሽን ነገር በጸጋ መቀበል ነው ይለኛል። ዛሬ የቅዱስ ቂርቆስና የእናቱ የቅድስት እየሉጣ ክብረ በዓል ነው። የጸሎት ጉባኤ ላይ ለመገኘት ወደ ቤተ ክርስቲያን ትቸሽ መሄዴ ነው። አንቺስ ታድለሻል። እኔም ብሄድ በወደድኩ። ግን ናዳርን ለማን ጥዬ ሄዳለሁ? አባቱ እንደሆነ የማታ ተረኛ ነው። እባክሽን በጸሎትሽ አስቢኝ። ልጅሽ ቢታመመም እንኳን በሰልፍ ጸሎት ላይ እንደ ሌሎቹ ምዕመናን ላትሳተፍ ይኖራል ማለት ነው? ጌታዬ ኢየሱስ ክርስቶስ ስለ እኛ ኃጢአት ብለ ተሰቀልክ። ስለ ቅዱስ ቂርቆስ ምልጃ ብለ ናዳር ልጄ በእግሩ የሄደ እንደሆነ ስዕለቴን አስገባለሁ። ትልቅ ፍየል አመጣለሁ። ልጄ ናዳር ራሱ ስዕለቱን ለቤተ ክርስቲያን ያስገባል። መብራቱን አብሪልኝ። መሽቷል እኮ ልጄ፣ መተኛት አለብን። እባክሽ እናቴ መብራቱን አብሪልኝ። እሺ፣ መቼስ እምቢ አለልን። እማዬ ዳንኩኝ፣ ዳንኩኝ። ልጄ ልጄ፣ አምላኬ ተመስገን፣ ተመስገን አምላኬ። ቅዱስ ቂርቆስ እንዴት ደግ ነው! እንዴታ፣ በጣም ደግ ነው እንጂ ሌላ ሲሬንሲ ሀገር ጎብኚዎችም ቢሆኑ በእርሱ ቤተ ክርስቲያን መጸለይን ይመርጣሉ። ካህኑ ምእመኑን ለመባረክ በወጣ ጊዜ ሙዳየ ምጽዋቱ ሞልቶ ይገኛል።
ይህን ታምር እናቴ ነግራኝ ሰምቼዋለሁ። አንዲትም ብላቴና እጇ ላይ ከወጣ አባት ጥይፈውሳታል። ሐኪሞች ግን ሊፈውሳት አልተቻላቸውም ነበር። ሌላ ብዙ ተአምራት ተደርገዋል። ላንቺም አንድ ታምር እንደተደረግልሽ ሰምተናል። እስኪ ስላንቺ ንገሪ። በርግጥ እድለኛ ነበርኩ፣ ምክንያቱም ቅዱስ አባኑም ተራርቶኝ ነበር። እሱም እንደ ቅዱስ ቂርቆስ ያለ ህፃን ነው። ትክክል። ባንገቴ ላይ እጢ ወጥቶብኝ ሁለት ጊዜ ቀዶ ጥገና አድርጌ ነበር። ሐኪሞቹ እጢዎቹ ስር የሰደዱና ጨርሶ የማይድኑ እንደሆኑ ደረሱበት። ተከታታይ ህክምና ስለሚያስፈልግ እኔም ህክምናውን ጀመርኩ። ራጅ ተነሳው፣ እንዲሁም የደም ምርመራ አደረኩ። ውጤቱንም መጠባበቅ ጀመርኩ። አምላኬ ሆይ ኃጢአቴንና በደሌን ሳትቆጥርብኝ ስለማስተምራቸው ስለነዚህ ህፃናት ቦቀቅላዎች ብለህ ከዚህ በሽታ የፈውሰኝ ጌታ ሆይ። ቅዱስ ቂርቆስ፣ ቅዱስ አባኑ፣ ከዚህ በሽታ የተፈውሼ ወደምወዳቸው ልጆቼ ተመልሼ አስተምራቸው ዘንድ እንድታማልዱኝ ማጸናቸዋለሁ። ረንሲ፣ እንዴት ነው ውጤቱ ዶክተር? የማይታመን ነገር ነው። ምንድን ነው የማይታመነው ነገር? የራጁ ውጤት ምንም እንደሌለብሽ ያሳይ። ከሰማዕታቱና ከቅዱሳኑ በላይ ምን አለና? ይህ የቅዱስ ቂርቆስና ቅዱስ አባኑም ተራዳይነት ነው። ምንድን ነው ያልሽው? ቅዱስ ቂርቆስና ቅዱስ አባኑም ነው ያልሽው? እባክሽ በጸሎትሽ አስቢኝ። ተመስገን አምላኬ፣ እግዚአብሔር ይባርካቸው። ይህን ታምር እናቴ ነግራኝ ሰምቼዋለሁ። ታዲያ ለምንድን ነው ደግሜ እንድነግራችሁኝ ያደረጋችሁኝ? ከአንቺ አንደበት መስማት ስለፈለግን ነው። ደህና ይሁን። አሁን የቅዱስ ቂርቆስና የእናቱን ቅድስት ኢየሉጣን ታሪክ ማወቅ ይገባናል። ይህም በክርስቶስ ያላቸውን የጸና እምነት ታውቁ ዘንድ ነው። ታሪኩን ከመጀመሪያ ጀምሮ ማወቅ እንፈልጋለን። ንጉሥ ቆስጠንጢኖስም የእናትና ልጁን ታሪክ በጣም ያደንቅ ነበር። ታሪካቸውንም የሰማው የቅዱስ ቂርቆስና የቅድስት ኢየሉጣ አገልጋይ ከምትሆን ከሶፊያ ነው። ይህንን ትእዛዝ አሁኑኑ አስፈጽም። እሺ ግርማዊ ነው። ሌላ አስቸግር አለ? ሶፊያ የምትባል ደንገጡር ክቡርነቱን ለማየት ስትመላለስ ይኸው 3 ቀን ሆኗታል። እኔን ማየት ፈለገች? ለምንድን ነው አለች? እንዳለችው ከሆነ የቅዱስ ቂርቆስና የሉጣ አገልጋይ ነበርኩ ነው የምትለው። ሰማዕቷን ቅዱስ ኢየሉጣንና ልጇን ቂርቆስን? አምላኬ ሆይ የሰማዩ ገጽ በብርሃን ተሞልቶ ቅዱስ መስቀሉ ተገልጾልኝ ከታየን ጊዜ ጀምሮ ህሊናዬ ሁሉ በቅዱስ ቂርቆስ ታሪክ ተማርኮ ይኖር ነበር። የልጇንና የኢየሉጣንን አጽ የሚገባቸውን ክብር ያገኙ ዘንድ የት ቦታ እንደማሳርፍ ለማወቅ እጓጓ ነበር። አሁኑኑ በቶሎ አስገባት። እሺ ግርማ ይመጡ። ጌታዬና መድኃኒቴ ኢየሱስ ክርስቶስ በቅዱስ ቂርቆስና በቅድስት ኢየሉጣ ተራዳይነት አጽማቸው በዚህ በታላቅ ቦታ ያርፍ ዘንድ ይህንን ሁሉ አገር አቋርጬ መጣ። እባክህ እባክህ ንጉሱን አነጋግረው ዘንድ ያንተ ፈቃድ። ይህ ጉዳይ ለንጉሱ እጅግ ጠቃሚ ነው። ደግሞም ክርስትና የግዛቲቱ ብሔራዊ ሃይማኖት እንዲሆን አውጆ የለ አልነገርከውም እንዴ? አሁን ሁሉ ሊያዩሽ ይፈልጋሉ። ጀማትተውኝ እርግጠኛ ነበርኩ። መንገድሽን ቀና አድርጎ በሰላም እዚያ ደረሰሽ አምላክ ይመስገን። አመሰግናለሁ ግርማዊነቱ። ስምኝ ሶፊያ፣ የቅዱስ ቂርቆስና የእናቱን ቅድስት ኢየሉጣን የሕይወት ታሪክ ለመስማት በጣም ጓግቻለሁ። እባክሽ ስለ እነርሱ ሁሉንም ንገሪኝ። በጣም ረዥም ታሪክ ነው። እናም ጊዜ አይኖሮት እንደሆን ብዬ እሰጋለሁ። ስምኝ ሶፊያ፣ በእግዚአብሔር ተራዳይነት ብዙ ጦርነቶችን በድል ተወጥቻለሁ። ወደ ጦርነት ከመግባቴ በፊት ወደ እግዚአብሔር እጸልያለሁ።
የቅዱስ ኃይል ምርጃና የመስቀሉ ኃይል እንዳይለየኝ ማልጸናለሁ። የቅዱስ ኃይሉ ምርጃ ጦርነቶችን ሁሉ በድል እንድወጣ አድርጎኛል። አንድ ምሽት የማይረሳኝ ነገር ተከሰተ። በሰማይ ላይ የጌታዬና የመድኃኒቴ ኢየሱስ ክርስቶስን መስቀል አየሁ። የሰማዩን ገጽ አድማሱን ሁሉ በብርሃን ሞልቶት ነበር። እስካሁን ድረስ በጆሮዬ ያቀጨለ የሚሰማኝ ድምፅ ሰማሁ። እንዲህ የሚል ነበር፣ በዚህ መስቀል ታረጋጋለህ። አሁን በመስቀሉ ተላላቂ ትሆናለህ። ይህ ማለት በመስቀሉ ኃይል ጠላቶችን ታረጋጋቸዋለህ ማለት ነው። በመስቀሉ ኃይልና በቅዱሳን ምልጃ ታግዤ ባልኩባቸው የጦር ሜዳዎች ሁሉ ባልድን ነበርኩ። እመኚኝ ሶፊያ፣ አሁን የጦር ነገር ሰልችቶኛል፣ ታክቶኛል፣ የዚህ ዓለም ሐሳብ በቅቶኛል። አሁን ከዚህ ዓለም ጣጣ ነፍሴን የማሳረፍባት ስለ እነዚህ ታላላቅ ቅዱሳን መንፈሳዊ ዜናን ከአንቺ መስማት እሻለሁ። ምክንያቱም ለእኔ የእነዚህ ቅዱሳን ታሪክና የመስቀሉ ነገር ምግበ ነፍሴ ናቸውና ነው። እባክሽን ስለ እነርሱ ሁሉንም ንገሪኝ። እንደ እውነቱ ከሆነ አመጣጤ አጽማቸው ወደሚገኝባቸው ቦታ ይዟወር ዘንድ ፈቃዶትን ለመጠየቅ ነው። አጽማቸው የት እንዳረፈ ታውቂ ነበር? አዎ፣ እዚህ የመጣሁት ለዚሁ ነው። ቀን ቢሆን ኖሮ አጽማቸውን አምጥተን በቆስጠንጥንዮስ ካቴድራል በክብር እናሳርፈው ዘንድ አሁኑን ወስድሽ ነበር፣ ግን ምንም አማራጭ የለኝም። እዚሁ ቁጭ ብዬ የተቀደሰ ታሪካቸውን ከአንቺ ከማዳመጥ በስተቀር እባክሽን ስለ እነርሱ ሁሉንም ንገሪኝ። ግርማዊነቱ፣ በእውነቱ ከሆነ ቅድስት ኢየሉጣ ከተወለደችበት ጊዜ አንስቶ በሰማዕትነት እስካረፈችበት ጊዜ ድረስ በጣም የተባረከች ሴት ነበር። በኢቆንዮን ከተማ ነበር የተወለደችው። ታላቋ ከተማችን በብዙ ቅዱሳን የተባረከችና ሐዋርያው ቅዱስ ጳውሎስና ቅዱስ በርናባስ ከተማዋን ጎብኝተዋታል። በተለይ ኢቆንዮንን የግዛታችን አካል ናት። በመጽሐፍ ቅዱስም የሐዋርያት ሥራ ምዕራፍ 14 ቁጥር 1 ላይ ስለ ከተማዋ እንዲህ ይላል፣ በኢቆንዮንም እንደ ቀድሞ ወደ አይሁድ ምኵራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ። እናም ኢቆንዮን የኢየሱስ ክርስቶስን መንግሥት በሰበኩት በሐዋርያው ቅዱስ ጳውሎስና ቅዱስ በርናባስ ጉብኝት ተባርካለች። መጽሐፍ ቅዱስ እንዳነበቡ ግልጽ ነው። ትክክል ነሽ ሶፊያ። መጽሐፍ ቅዱስማ መንግሥቴን የማስተዳድርበት መመሪያዬ ነው። ግን ስለ ቂርቆስና ስለ እናቱ ቅድስት ኢየሉጣ ያለኝ እውቀት ጥቂት በመሆኑ ይቅርታ አድርጊልኝ። ዛሬ አምላኬ አንቺን ወደ እኔ ላከው ስለ እነዚህ ቅዱሳን እንድትነግሪኝ ነው። እናም እባክሽን ንገሪኝ። ግርማዊነቱ፣ የአምላክ ፍቃድ በምናምንቴ ነገር ላይ አድሮ ይገለጻል። ቅድስት ኢየሉጣ በእስያ ከሚገኝ የመሳፍንት ቤተሰብ ወገን ናት። መልከ ግቡ ባለጸጋ ወጣት ሴት፣ እንዲሁም በጠባዩ መልካም ነበረች። ከሁሉ ነገር በላይ ደግሞ ራሷን ለቤተ ክርስቲያን የሰጠ የተባረከች ክርስቲያን ነበረች። በጸሎት ድሃ አደጎችን በመርዳት ደስታን ታደርግ ነበር። ስለ ክርስቶስ ሲሉ በስር የሚንገላቱትን እስረኞች በመጎብኘት ጊዜዋን ሁሉ እነሱን በመርዳትና በማገልገል ታሳልፍ ነበር። ምግቡ የት አለ እናቴ? ለሁለት ቀናት ያህል ምግብ አልቀመስንም። ጌታ ሆይ ይቅር በለኝ። እዛ ምድጃው ላይ እኮ አለ፣ ሲበስል ወዲያውኑ እንበላለን። እየዋሸሽኝ ነው እንዴ? ምን እያልሽ ነው? ምድጃ ላይ ውሃ ከተጣደበት ድስት ውጭ ሌላ ምንም የለም። ምን ላድርግ ልጄ? ተግተን ብንጸልይ እኮ እግዚአብሔር በረከቱን ይልክልናል። ትናንት ሌሊቱን ሙሉ ስጸልይ ነው ያደርኩት። በተቸገራችሁ ጊዜ እኔ ረዳት ሆናችኋለሁ ላለው ጌታ ጸሎቴን ከማቅረብ ቸል አላልኩ። እንጸልይ እስኪ ልጄ። ጌታ ሆይ አንተ ቸል እንደማትለን አውቃለሁ፣ በተለይ ስለ ሕፃን ወንድሜ ስትል። ማነው? በሩን ክፈች እስኪ እኔ ልጅ። እንደምን አላችሁ? ግቡ እባካችሁ።
እንዳንቺ ያለች የተከበረች ሴት ትጎበኘኝ ዘንድ አይገባ። ሁላችንም አንደነን። ይህችን ጥቂት ነገር ላንቺና ለጆች ብዬ አምጥቼልሻለሁ። አንቺ ለእኛ ከእግዚአብሔር የተላክሽ መልእክተኛ ነሽ። መጽሐፍ ቅዱስ እናት ልጇን ትረሳ ይሆናል እላችኋለሁ። እኔም አልዘነጋችሁም ይል የለም እንዴ? እግዚአብሔር ይባርክ። ማንም ክርስቲያን የሆነ ለሁሉ እንዲሁ ቸርነት ማድረግ ይገባዋል። ሁሉም ክርስቲያን አንድ ሐሳብ ሊኖረው ይገባል። እንዲህ ሲሆን ነው አንዱ ለአንዱ መተሳሰብ የሚኖረው። ደህና ሰንብቱ። እግዚአብሔር ይባርካችሁ። ስለ ቸርነትህ አመሰግናለሁ። ልዕልቶን፣ በጉብኝቶ በጣም ክብር ተሰምቶናል። እርሶ ግን መምጣት አያስፈልግዎትም ነበር። እስረኞችን በሚገባ እየተንከባከብናቸው ነው። እስረኞቹን እኔው ራሴ መጎብኘቴ በጣም ያስደስተኛል። እግዚአብሔር ይባርክዎት። ለዚህ ፍቅሮ ዋጋዎትን አያሳጣዎት። ይግቡ። አምላኬ ሆይ እኔ ንጹህ ነኝ። ወንጀለኛ እንዳልሁክ አታውቃለህ። አንድ ነገር አድርግ እንጂ ያንቺን ትእዛዝ እኮ ነው የምንጠብቀው። ክርስቲና፣ ምን እንደምፈልግ ታውቂ የለ? ሂጅና እስረኞቹ የሚያስፈልጋቸው ነገር ካለ አጣሪ። አንቺ ደግሞ የቀረውን ነገር አከናውኚ። እግዚአብሔር ይባርክሽ ልዕልት ሆይ፣ አንቺ ብቻ ነሽ ጠያቂ። ምንም እንኳን በእነሱ ምክንያት ብታሰርም ባለቤቴና ልጄ እንዲጠይቁኝ አልተፈቀደላቸውም። ስለ ባለቤትህና ልጅ ጉዳይ ምንም ነገር እንድትጨነቅ አልፈልግም። በየጊዜው እኔ እየሄድኩ ጠይቃቸዋለሁ። የሚያስፈልጋቸውንም ሁሉ እያቀረብኩላቸው። ግን ልታሰር አይገባኝም ነበር። የታሰርኩት የልጄን ረሃብ ለማስታገስ አንድ ሙልሙል ዳቦ ለመስረቅ ስሞክር ተይዤ ነው። ስርቆት መቼም ወንጀል ነው። ሕግ ደግሞ ሕግ ነው። ከስር የማስለቀቂያ ፍቃድህን አንተን ወክዬ አስገብቼልሃለሁ። እንደሚቀበሉኝ ተስፋ አለኝ። ማመልከቻ ተቀባይነትን ያገኝ ዘንድ ጸልይ። ጸሎት። እግዚአብሔር ይባርክሽ። እንዴት እንደምጸልይ አንቺ ነሽ። ጸሎት በእስር የገጠመኝን ጭንቀት አቃሎልኛል። በምጸልይበትም ጊዜ አምላኬ እኔ ጋር እንደሆነ ይሰማኛል። ትክክል ነህ። ቤትም ቦታ ሆኖ መጸለይ አምላካችን ከእኛ ጋር እንዳለው ነው እንዲሰማን ያደርጋል። ክብርት ሆይ እግዚአብሔር ይባርክሽ። ውለታሽን እንዴት አድርጌ እንደምከፍለው አላውቅም። ካንተ ብዙ ውለታ ተጠብቃለሁ። አይኔን እንኳን አውጥቼ እንድሰጥሽ ብትጠይቂ በደስታ ሰጥሻለሁ። ሰላም ላንተ ይሁን ወንድሜ። እኔን ክብርት ወንድሜ ብለው ጠሩኝ። ለኔ እኮ ያይገባም። መጽሐፍ ቅዱስን ታነብ የለ እንዴ? ወንድሜ ብዬ እንድጠራህ ያደረገኝ የእግዚአብሔር ቃል ነው። እግዚአብሔር ይባርክ። መጽሐፍ ቅዱስን እንዳደንቀው እንዳነበው ያደረጉኝ እርሶ ነው። ጥሩ። ሁሌም ስታነብ ለእኔም ጸልይልኝ። የድንግል ማርያም የሰማዕታትና የጻድቃን ጸሎት ከእርሶ ጋር ይሁን። አንቺ ደግሞ ይኸውልሽ መጽሐፍ ቅዱስ። እንኪ ላንቺ። እግዚአብሔር ይባርክሽ። አንቺ ብቻ ነሽ የምትጠይቂኝ። ትፈልጊው የነበረው መጽሐፍ ቅዱስ ይኸውልሽ። እንድንጸልይ ካስተማርሽን ጊዜ ጀምሮ በየቀኑ እየተሰበሰብን እንጸልያለን። እንዲለቋችሁ ለማድረግ እየጣርኩ ነው። እንኪ ለእልቶ። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። ግን ከስር በተለቀቃችሁ ጊዜ ሁላችሁንም በቤተ ክርስቲያን እንዳገኛችሁ ፈልጋለሁ። አ የም ቤተ ክርስቲያን ነው? ፍትህ አጥቼ በህይወቴ ሙሉ ተንገላትቻለሁ። ሳስበው ይሁ ያለ አግባብ የምሞት መስሎ ይሰማኛል። ሶፊያ፣ እንኪ አንቺ አደያቸው። እንዲህ ያሉ ቃላትን ካንቺ መስማት አልሻ። በእግዚአብሔር ፍጹም ተስፋ አትቁረጪ። ፍትህ እንዲጓደል እግዚአብሔር ይፈቅዳል ብለሽ ታስቢያለሽ?
እናስ ይሄን ምን ተዋለሽ? ይሄማ ፈተና ነው። ይሄን ፈተና ተጋፍጥሽ ከተወጣሽ ወደ እግዚአብሔር ይበልጥ ትቀርበለሽ። ይህ ፈተና ደግሞ የሳት ያህል ነው። ወርቅን የሚያነጻ ሳት። ወርቅ እንኳን ወርቅ ሻጋታ ብረትም አልሆን። ወገልሽ መስሎ እንኳን አይሰማሽ? የማረባ ነኝ ትያለሽ? ኃጢአትና ውርደትን እኮ ነው የተጋፈጥሽው። የታዲያ ወርቅ ነሽ ያሰኝሽ? ልዑል ይሁን እንጂ የሴት ልጅ ክብር ሊደፍር ይችላል። ክብሬን አላስነውርም። ክብሬን አላስነውርም ስለው የአስተዳዳሪውን ስም አጠፋሽ ብሎ ነጀለኝ። እውነቱ መገለጡ አይቀርም። የእውነት ፍርድም መፈጸሙ አይቀርም። ልዑሉን ተቃውመው የአንጥረኛውን ሴት ልጅ ያምናሉ ብለሽ ታስቢያለሽ? ለምን አይሆንም? ቢያንስ ማመልከቻሽን ሊቀበሉሽ ይገባ ነበረ። ማመልከቻ ሞልቻለሁ። ጉዳይሽንም አስረግጬ ነግሬያቸዋለሁ። ይህ ልዑል ተብዬ እንዲሁ ከሌላ ሴት ጋር ችግር እንደነበረበት አረጋግጬ አሳውቂያቸዋለሁ። ልዩነቱ ግን ያንቺ አሻፈረኝ ባይነት ነው። ያንቺን ጉዳይ በአጽንኦት እንደሚያዩት ቃል ገብተውልኛል። ምህረት የሚያደርጉልኝ ይመስልሻል? ምህረት ከእግዚአብሔር ነው። አምላኬ ሆይ ክብርት ወይ ጌታ ጸሎትሽን ሰምቷል። እኔ አላምንም። ስሚ ሊዲያ፣ ይህ ለሰው የሚቻል አይደለም፣ ለእግዚአብሔር ግን ሁሉ ይቻለዋል። አንድ ነገር ቃል እንድትገቢልኝ ይፈልጋል። ህይወቴንም ሁሉ ለአንቺ ይሰጣለሁ። አይደለም፣ እንዲያው ቃል እንድትገቢልኝ የምፈልገው ነገር ከእስር ቤት እንደተለቀቅ የምትሰሪውን ሁሉ ለነፍስሽ ስትይ እንድታደርጊው ነው። ለማውቀው ሰው ሁሉ፣ ለጎረቤቶቼና ለራሴ ነፍስ ስል መልካሙን ሁሉ አደርጋለሁ። ክብርት ወይ፣ እስር ቤቱ በጉብኝቶ በጣም ክብር ተሰምቶታል። እርሶ መጎብኘት ከጀመሩበት ጊዜ አንስቶ እስረኞቹም መልካም ስነ ምግባር እያሳዩ ነው። ማንበብና መጸለይም ጀምረዋል። ለመልካም አያያዛችሁ በጣም አመሰግናለሁ። ይቅርታ ያድርጉልኝ። የሊዲያን የማስለቀቂያ ፍቃድ እንዳትዘነጉት አደራችሁ። እባክዎትን ያፋጥኑላት። እሺ፣ እንዳሉት አድርጋለሁ። ደህና ይሰንብቱ። እግዚአብሔር የታላቋን የቅድስት ኢየሉጣን መንፈሳዊ አገልግሎት ይባርክ። ከልጅነቷ ጀምሮ እግዚአብሔር የአገልግሎት ጸጋ አድሏታል። ቅዱስ ጴጥሮስ በመጀመሪያው መልእክቱ እያንዳንዳችሁ የጸጋ ስጦታ እንደ ተቀበላችሁ በጠን በዚያው ጸጋ እርስ በርሳቸው አገልግሉ። ደጋግ መጋቢዎች እንደ መሆናችሁ የእግዚአብሔር የጸጋ ሙላት ይደርብን የሚለውን ቃል ትፈጽም ዘንድ ራሷን ለዚያ አገልግሎት ሰጠች። ጽኑ እምነት ያላት ክርስቲያን ናት። ሕይወቷን ሁሉ በእምነት ጸንታን ያሳለ። ምክንያቱም እኔ መንገድና እውነት ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል በሚለው ቃል የታመነች ነበረች። እስኪ ንገሪኝ ሶፊያ፣ እንዴት ነበር ያገባችው? ልጇን ቅዱስ ቂርቆስንስ እንዴት ነበር የወለደችው? ቅድስት ኢየሉጣ ከአንድ የተባረከ ክርስቲያን ጋር ነበር የተጋባች። ኑሯቸው የሚያስቀና እንዲሁም ለክርስቲያኖች አርያ የሆነ የእግዚአብሔር ስም የሚከበርበት ነበር። ቤተሰባቸው ፍቅር፣ መተሳሰብና መከባበር መለያው ነበር። ልጇን እንደ እግዚአብሔር ፍቃድ ተንከባክባ የምታሳድግ መልካም እናት ነበረች። ይህ መልካም ሰብናዋ በእርግጥም ከልጅነቱ ጀምሮ በክርስቲያናዊ ስነ ምግባር ተኮትኩቶ ባደገ በልጇ ተገልጿል። ልጃቸው ቅዱስ ቂርቆስን በክርስቲያናዊ ስነ ምግባር ኮትኩተውን ያሳደጉ። እድሜው አንድ ዓመት ከጥቂት ወራት በሆነ ጊዜ እኔ ክርስቲያን ነኝ ይል ነበር። ይህ ደግሞ ስሙ ቂርቆስ ብለው ለምን እንደሰየሙት ያሳያል። በግሪክ ቋንቋ ቂርቆስ ማለት እግዚአብሔርን የሚወድ ማለት ነው። አንድ ቀን ቂርቆስ ከመስዋዕቱ በፊት በሐዲስ ኪዳን ሰንበት ማለት የጌታ ቀን ማለት ነው እያለች ታስረዳው ነበር። ለእኔ ግን ያ ዕለት የጌታዬና የመድኃኒቴ የኢየሱስ ክርስቶስ መስቀል በጠላቶቼ ላይ ድል እንድቀዳጅ የቸርነቱን ሥራ ያደረገልኝ ዕለት ነው። ዳሩ የኢየሉጣ ትዳር ብዙም አልዘለቀም። ባለቤቷ ገና በወጣትነቱ በማረፉ መበለት ሆነች። ቀደም ብዬ እንደነገርኩት ብቻዋን ነው ልጇን ቂርቆስን በመንፈሳዊ ሥርዓት ኮትኩት ያሳደገችው። ትጎበኘኝ ዘንድ አይገባኝም፣ እኔ ኃጢአተኛ ነኝና ቃልህን ብቻ ተናገር፣ ነፍሴም ከቁስሏ ትፈወሳለች። ኃጢአትሽ ተሰረየችልሽ ብቻ በለኝ። አንድም በጎ ሥራ እንኳን የሌለኝ ባዶ ነኝ። ምረት ርኅራዬና ፍቅርህ አይለኝ። ምሳሌ ከሌለው ከመንበረ ክብርህ ከሰማየ ሰማያት ወደዚች ጎስቋላ ምድር ወርደህ በበረት ለመወለድ የወደድክ
መምጣትንም የተጠማችሁን ጎስቋሏን ነፍሴን ትጎበኛት ዘንድ ማጸናለሁ። አንደበቴም አንተን ታመሰግናለች፣ ነፍሴም አምላኬን ታከብራለች፣ መንፈሴም ከመድኃኒቴ ጋር ደስ ይላታል። ወደ ሰርጉ ድግስ ስታደም ዘንድ በመንፈስም እጠነክር ዘንድ አዲሱን ልብስ እንድታለብስ እነሆ ወደ አንተ መጥቻለሁ። እምነቴም የጸና ተስፋዬም የለመለመ ይሆናል። የዳግም ልደቴ የመንጻቴ የነፍስና የሥጋዬ ቅድስና የእውነተኛ ፍቅርና የዘላለማዊ ደስታ ምስክር ሆነ። ቻልሽ ለእልት ነኝ መሰለ ብላቴና ለመጎብኘት እንዴት እዚህ ድረስ ልትመጣ ትችላለች? ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ደሃ ደጎችንና በሽተኞችን ጎብኝቷቸው የለምን? እኔ ደካማዋ ታዲያ ብጎበኝሽ አትፈቅጂልኝም? ለእልት ሆይ ስለኔ ጸልይልኝ መልካም ልጅን ይሰጠኝ ዘንድ። በየሳምንቱ ከቅዱስ ቁርባን መሳተፍ ይገባሻል። እንዲህ ካደረግሽ ጽንሱ ከጸጋው ተካፋይ ይሆናል። ሄለንና ማርያም ወዴት አሉ? ማርያም፣ ሄለን፣ ኖዲ ሰላም፣ እንዴት ናችሁ? ያለፈውን ሳምንት የመጽሐፍ ቅዱስ ቃል ታስታውሳላችሁ ወይስ ረስታችሁታል? አሁን እናስታውሰዋለን። እኔ የዓለም ብርሃን ነኝ። ሌላውስ ማርያም? ወደ ጋብሪኤል ቤት እንሂድ ባሉን ጊዜ ደስ አለኝ። ሌላስ ማርያም? እናንተ የምድር ጨው ናችሁ። ጫው አልጫ ቢሆን ግን በምን ይጣፍጣል? ወደፊት ለምንም አይጠቅምም። ወደ ውስጥ ጥሎ በሰው ከመረገጥ በቀር። እግዚአብሔር ይባርካችሁ። አንድ ላይ ማዕድን ቀርብ ዘንድ ገበታውን ታሰናጅልን? እንዲህ ያለ ክብር ለኛ ይገባል። ሁላችንም አንድ እንደሆንን አልነገርኩሽም? መጽሐፍ ቅዱስ እንዲህ ይላል፣ ልጁ ከባርነት ነፃ ካወጣችሁ ሁላችሁም ነፃ ናችሁ እንጂ ባሪ አይደላችሁም። ይህ ቢሆንም እንኳን አንቺ እኮ ልዕልት ነሽ። የነገስታት ንጉስ የሆነ ኃያሉ ጌታችንስ ስለኛ ሲል በብረት አልተወለደም? ተይ እንጂ ጊዜ አናባክን። ለማዕድ በቀረብን ጊዜ ይህን ሁሌ ማንሳት አለብን እንዴ? አባቴ መቼ ነው የሚመጣው? ውዱ ልጄ በገነት እንዳለ ነገር ይሃል ነበር እና ይመጣል ማለት ነው። አምላካችን ወደማያልፈው ዓለም በጠራን ጊዜ እኛም ወደ እርሱ እንሄዳለን። ኢየሱስን ወደዋለሁ፣ እርሱም ይወድሃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረክ ጌታችን ሆይ ከልጅነታችን ጀምረህ የተራዳህን ለሁሉም የዕለት ምግብን የምትሰጥ በረከትህ ይደረግልን። ሁሉም አንተን ይማጸናሉ፣ አንተም የዕለት እንጀራቸውን ትሰጣቸዋለህ። በቸርነትህ ሁሉንም ፍጥረት ትመግባለህ። ክብር ምስጋና ኃይልና ስልጣን ላንተ ይገባል። ይህን ማዕድ ያሰናዳህልን ዘላለማዊ የሕይወትን ምግብ ትመግበን ዘንድ አይነ ልቦናችንን አብራልን። ዘላለማዊ ሕይወት ለሚያስገኘው ምግበ ነፍስን ተጋ ዘንድ አቤቱ ተራዳ። ክብር ያንተ ናትና ለዘላለሙ አሜን። በሉ ብሉ፣ መልካም ማዕድ። እናም ያ የማይቀረው የመከራ ጊዜ መጣ። ለክርስትና ባለው ጥላቻ ብቻ
አንገታቸውን እየተቀሉ የተሰውት እንደዚያ መከራ የተቀበሉት በሺ የሚቆጠሩ ክርስቲያኖች አረሳቸው። የርሱ እርዳታ ባይታከል ኖር ያ የመከራ ጊዜ ባላለፈ ነበር። እንደውነቱ ከሆነ ያምላኬና የጌታዬ የኢየሱስ ክርስቶስ ሥራ ነው። የሰማዩን ገጽ በብርሃን ሞልቶ በዛ ምሽት መስቀሉ ተገልጾልኝ ያን ጊዜ ነው የተቀየርኩት። እናም በፍጹም ልቤ በኢየሱስ የታመንኩት የዚያን ጊዜ ነው። ይህ የመከራ ዘመን እንዲቆም የወሰንኩት። ታሪኩም በተመለከተ ሶፊያ፣ በመጀመሪያ ዲዮቅልጥያኖስ ለክርስቲያኖች ጥሩ አመለካከት ነበረው። በጣም ያምናቸው ነበር። እንዲያውም በመንግስቱ ውስጥ ከፍተኛ ስልጣን እርከን ላይ የሾማቸው ነበሩ። ባለቤቱ ጵርስካና ሴት ልጁ ቫሌሪያ ክርስቲያኖች ነበሩ ይባላል። ኃጢአታችንን ይቅር ይለን ዘንድ ራሱን ለመስቀል አሳልፎ በሰጠን በኢየሱስ ክርስቶስ አማንያን ላይ ዲዮቅልጥያኖስ ተነሳባቸው። ይህም ነገር የተፈጠረው በእያንዳንዱ ጉዳይ ዙሪያ አማልክትን ጣዖታትን ለማማከር ከሹማምንቶችና ከጦር አዛዦች እንዲሁም ከተወሰኑ ክርስቲያኖች ጋር ሆኖ ወደ ቤተ ጣዖት በሄደ ጊዜ ነበር። የጣዖቱ ሊቀ ካህን አማልክቶቻችን ጠላቶቻችን ባሉበት አያናግሩህም አለው። በእርግጥ ጠላቶቻችን ማለቱ ክርስቲያኖችም ነበር። በዚህ ንግግር ብቻ ዲዮቅልጥያኖስ በክርስቲያኖች ላይ ጥላቻ አደረበት። ወዲያውኑ ለአማልክቱ መስዋዕት የማይገብሩትን ሁሉ አንገታቸውን እንዲቀላና እንዲሰቃዩ አዘዘ። እመቤት የሉጣን እንዴት ናፈኳት! ከእርሷ ጋር አብሬ መስዋዕትን እፈልግ ነበር። ጌታ በሕይወት ያቆየሽ። የሰማዕቱን ሕፃን የቂርቆስንና የእናቱን የቅድስት የሉጣን ጥዑም የሕይወት ታሪክ ለመላው ቤተ ክርስቲያን ታስታውቂ ዘንድ ነው። ያን ሁሉ መንገድ ተጉዤ መጣሁት መልካም ፈቃድ ሆኖ ግርማዊነቱን ለመጠየቅ ነው። በዚያ በመከራ ጊዜ በሰማዕቱ ቅዱስ ቂርቆስና በእናቱ ቅድስት የሉጣ ላይ የሆነውንና የደረሰባቸውን ሁሉ በትክክል ትነግኝ ዘንድ እፈልጋለሁ። እመቤት የሉጣ በሰማዕትነት ባልፍ እነዚህ ጣዖት አምላኪዎች ልጄን ይወስዱብኛል ብላ ሰግታ ነበር እና ሀብትና ንብረቷን ሁሉ ጥላ እኔና ክርስቲና የተባለች አገልጋዩን ይዛ ወደ ስኮሊያ ተሰደደች። ነገር ግን የግዛቲቱ ገዢ ከኢኒንም አገር ገዢ የበለጠ ጨካኝ ነበር። መልሰን ወደ ጠርሲስ ኮበለለ። ወደ ጠርሲስ መምጣታችን ስህተት ነበር? እኔ እንጃ፣ የሰዎቹ አመለካከት ስጋት አሳድሮብኛል። ወደ መጣንበት እንመለስማ፣ የተሻለ ሌላ ቦታ እናፈላልግ። ማምለጫ መንገድ ያለንም አይመስለኝም። ለመቤቴ እስኪ መሽ ድረስ መደበቅ እንዳለብን ልንገራ፣ ከዚያም ይህን ከተማ በምሽት ለቀን እንሄዳለን። ከጠርሴስ ነው የመጣችሁት? አረ አይደለም፣ እንግዶች ነን። አሁን ከአንድ ሰዓት በፊት ነው ወደዚህ የደረስነው። ምንድን ነው ወደ ከተማችን ያመጣችሁ? በኢቆንያና በቪዮሎኪያ ለልጄ ደህንነት ጥሩ ስላልነበር በዚህ ለመቆየት መጣን። እርዳን እባክህ ጌታ ሆይ፣ ተራዳን። ሕግ ተላልፈሽ ወንጀል ፈጽመሽ ነው ወደዚህ የምትሸሹ? ክርስትናን እንደ ወንጀል ቆጥራችሁት ከሆነ እያደረግኩት ባለሁት ነገር እኮራለሁ። በንጉሠ ነገሥቱ አዋጅ መሠረት በአሁኑ ጊዜ የክርስትና ሃይማኖት ታላቅ ወንጀል እንደሆነ አታውቂ? እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ። እንዲህ በሐሰት ይወነጀሉ ዘንድ ክርስቲያኖች ያጠፉት ምንድን ነው? ፍቅር፣ ታማኝነት፣ ይቅር ባይነትና ሌሎችን ከማገልገል ውጭ ሌላ አናቅም። ይህ ደግሞ የኢየሱስ ትምህርት ነው። አነጋገርሽ የማን አለብኝነት ነው? አብደሻል ልበል? የማምንበትን ነው የተናገርኩት። እንደዚያ ነው ነገሩ? አዎ። በጣም ወጣትና የነግቡ እናት እንደሆንሽ ያለው። እንክብካቤሽንም የሚሻ ንቁ ልጅም አለሽ። ይህን ክርስትና የምትዩን እምነት ወዲያ ጥለሽ በጁፒተር ብታመልኪ በነጻ አሰናብትሻል። የማውቀውም የማመልከውም አምላክ ጌታዬና መድኃኒቴ ኢየሱስ ክርስቶስ ብቻ ነው። ስለሚጠብቅሽ መከራና ስቃይ የምታውቂው ነገር የለም? የእግዚአብሔር ፍቃድ ይሁን። ከእርሶ ጋር መጨቃጨቁ ዋጋ የለው። አንቺና ልጅሽ ትድኑ ዘንድ የተሰጠሽን መልካም አጋጣሚ አልቀበልም እያልሽ ነው? አመሰግናለሁ፣ ነገር ግን ይህ መሥዋዕት ለመሆን መልካም አጋጣሚ ነው። ለዚህ እብደቷና እምቢተኝነቷ ዋጋዋን ታገኝ ዘንድ ወደ ገዢው አሌክሳንድሮስ ቤተ መንግሥት ውሰዳት። ያረግነው ነገር ሁሉ ስህተት እንደነበር አይታይሽም? እኔ እንጃ፣ ሰውነቴ ከዳኝ። ይህ ማለት ኢየሱስ ክርስቶስን ካድ ነው ማለት ይሆን? ማንም አልጠየቀንም። ምናልባት እግዚአብሔር ለሌላ ዓላማ ስላትርፎን ይሆናል። እግዚአብሔር ሆይ ፍቃድህ ይሁን። ጌታ ሆይ ፍቃድህን አሳየን።
ተመሽን ማን ነበር ያልሽኝ? ስሜ ኢየሉጤ ይባላል። ክርስቲያን ነኝ። በኢየሱስም አምናለሁ። በርሱም እኖራለሁ። ስለስሙም ሞታለሁ። የት ነበር የተወለድሽው? በኢቆንያ ነው የተወለድኩት። ምንድነው ወደ ጠርቴስ ያመጣ? ከግርፋትና ስቅላት ሸሽቼ ነው። ለምንድን ነው የምትሰቃየው? ምክንያቱም ክርስቲያን ስለሆንኩ ነው። እኔ ክርስቲያን ነኝ። ጠርሴስ በክርስትና ላይ እንደተነሳሳች አታውቂም ኖሮ? እናም ከነ ልጅሽ መጣሽና ክርስትናን አወጭ። ምን አይነቷ ደፋር ናት? እኔን የሚያሳስበኝ ነገር የልጄና የኔ ክርስቲያንነት ነው። ስለ ጠርሴስ እምነት አልጨነቅም። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። ስትናገሪ ልክ እንደ ልዕልት ወይም ከመሳፍንት ወገን ትመስያለሽ። ልዕልት ነኝ። ልዕልት? እውነት ልዕልት ነሽ? እንደ አንቺ ያለ ወጣት ቆንጆ ልዕልት እንዴት በክርስትና ያምናል? የክርስትና ሃይማኖት የድሃ አደግ የተቸገሩና የተራ ሰዎች ሃይማኖት ነው። ክቡር አስተዳዳሪ ሆይ፣ ኢየሱስ ክርስቶስ ለባለጠጎችና ለሃያላኖቹ ብሎ አልመጣ? ለእነሱስ ብሎ አልተሰቀለም? ጊዜም በመጨቃጨቅ ማጥፋት አልሻ። ባለቤትሽ ወዴት ነው ያለው? ኢየሱስ ክርስቶስ ነፍሱን ተቀብሏታል። ከዚህ ሞት ይልቅ ያንቺ ንግግር እንቆቅልሽ ነው የሆነብኝ። በሞትና ወደ ገነት በመግባት መካከል አንዳችም ልዩነት የለም። ምን ማለትሽ ነው? ሞት ለኛ ከምድራዊ ህይወት ወደ ዘላለማዊ ህይወት የምንሸጋገርበት ነው። በኢየሱስ ክርስቶስ ስላሉት ደስታ ይሰማናል። እንዳንቺ ያለ አይነ ግቡ ሴት እና የመሳፍንት ዘር እንዴት ሳታገባ ብቻዋን ትኖራለች? ባለቤቴ ከሞተ በኋላ ለእኔ መልካም የሆነውን ሁሉ መረጡ። አሁንም ግልጽ አይደለም። ለእኔ መልካም የሆነውን ስትይ ምን ማለትሽ ነው? ዘላለማዊ ህይወትን መምረጥና እሷንም ያለ መታከት መመኘት። ውበትሽና ወጣትነትሽ ላንቺ አያሳስቡሽም? አንድ ጉብል ወይም ልዑል ወይ ደግሞ አስተዳዳሪ አንቺን ለማግባት አልተመኘም? የኔ ምኞቴ ጌታዬና መድኃኒቴ ኢየሱስ ክርስቶስ ብቻ ነው። እኔ ክርስቲያን ነኝ። ይህን ልጅ አፉን ዝጊልኝ፣ አለበለዚያ እገለዋለሁ። ሕፃን ልጅ እኮ ነው። እርሶ ግን ታላቅ አገረ ገዥ ኖት። ሕፃን ልጅ እኮ ነው። ውብ ወጣትና የመሳፍንት ዘር ባትሆኚ ኖሮ አሁኑኑ በአስቸኳይ የፍርድ ውሳኔን አሳልፍ ነበር። ነገር ግን ስለ ውበትሽና ወጣትነትሽ ስል እርራይ ተሰምቶኝ ነው እንጂ ይህ የምትመኪበትን ገላ እንዳልነበር አደርገው ነበር። አስተውይ እንጂ በምታደርጊው ነገር ሁሉ ፍጻሜሽን እያፋጠንሽ ነው። ይህ ምድራዊ ውበት በስባሽ እንደሆነ አምላካችን አስተምሮናል። ነፍሴም የምትሻው ዘላለማዊ ህይወትን ነው። በቃሽ! ከአሁን በኋላ የሚያነጋግረን አንዳችም ነገር የለም። ስምኝ እያሉት በንጉሠ ነገሥት ዲዮቅልጥያኖስ ትእዛዝ መሠረት የግዛቲቱ ሃይማኖት የሚጻረረውን ሁሉ ማስወገድ አለብኝ። የግዛቲቱ ሃይማኖት ዩፒተርን ማምለክ ነው። አሁንም በአንክሮ እንድታስቢበት አንድ ተጨማሪ ድል ሰጥሻለሁ። አንቺና ልጅሽ በእስር ቤት ትቆያላችሁ። ነገር ግን በእግረ ሙቅ ወይም በሰንሰለት አትታሰሩ። ጊዜሽን ተጠቅመሽ እንደገና አስቢበት። ይህን ያህል እድል የተሰጠሽ ክርስቲያን አንቺ ብቻ እንደሆንሽ አስተውይ። በእንቢተኝነትሽ ከጸናሽ ግን እስክትሞቺ ድረስ ሁሉንም አይነት ስቃይና መከራ ትቀበያለሽ። ከዚህ ሁሉ መሳቀቅ ከእመቤታችን ጋር ታስረን ቢሆን ይሻል ነበር። ከተማ ሁሉ ስለ እርሷ ቆራጥነትና ጽናት ነው የሚያወራው። ምንም እንኳን አስተዳዳሪው አስባ እንድትወስን ጊዜ ቢሰጣትም ዘቦቹ ባይፈቅዱልንም እንዳይጸጽተን አሁን ሄደን እንጠይቃት። ምን አለ እኛንም ባሰሩንና አብረናት በሆን። ምን አይነት ጋጥ ወጦች ናቸው! ሮማውያን ለባሪያዎች ደንታ እንደሌላቸው ታውቂ የለ? ለእኛ ለአገልጋዮቻቸውማ ይህ ጥሩ ነበር። እግዚአብሔር መልካምን ያድርግ። እንሂድ። ምንድን ነው እንደኛ በሰንሰለት ያልታሰርሽው? ዘበኛው ክብርቴ እያለ ሲያናግራት አልሰማሽም እንዴ?
እኔ አንቺን ቢያደርገኝ ምን እንደማደርግ ታውቂያለሽ? አመልጣቸው ነበር። ስለዚህ ስትይ ራስሽን አውጪ። ጁሊያና እምነት ቢኖርሽ ኖሮ እንደዚህ አትይም ነበር። የምን እምነት? በህይወቴ ብዙ አይቻለሁ። ለመኖር ስል ክብሬን ማዋረድ ነበረብኝ? ሆኖም ሮማውያን ወታደሮች ገንዘቤን ከለከሉ። እንደዛም ሆኖ መከራው ሁሉ ከጫንቀዬ ላይ አልወረደም። ምን እንዳደረግኩ ታውቂያለሽ? በጫሜ ፊቱ እስኪበልጽ ተፈጠፍኩት። ይህ ታዲያ የሚነገርላት የታላቋ ሮማ ርትዕት ፍትህ ነው? ስሚኝ ጁሊያና፣ ይህ የተጠማሽውን ፍትህ በሰማይ ቤት እንጂ እዚህ አታገኘውም። ታዲያ እንዴት ነው ፍትህን የምናገኘው? ፍትህ ወደ አንቺ ቀርባለች። አንቺ ግን መጠየቅ ብቻ ነው የሚጠበቅብሽ። እውነታው ይኸው ነው። ከዚህ በፊት የነገርሽኝን ታሪክ አረሳሁትም። በህይወትሽ ለውጥ አምጥቶልሽ ይሆን? በጣም እንጂ። ኢየሱስ ኃጢአት የሌለበት እሱ ቀድሞ በድንጋይ ይገራት ያለው በቂ ነው። ይህ ነው ክርስትና ማለት። ወደ እርሷ ጠጋ ብለን እናዳምጥ፣ መልካም ነገርን ትናገራለች። ምን ነው ክርስቶስ በኖረበት ዘመን ኖሬ ብሆን በሄደበት ሁሉ እከተለው ነበር። እምነት ይኖርሽ ዘንድ ኢየሱስ ክርስቶስን ማየት እኮ ግዴታ አይደለም። ምክንያቱም በሁሉም ቦታና ጊዜ እሱ ከኛ ጋር ነው። ክብርት ሆይ ለጤናሽ እንደምን ነሽ? እዚህ ምን አመጣችሁ? እንዴትስ ልገቡ ቻላችሁ? መተን እስክናሽ ድረስ ስላንቺ በየቀኑ ወሬን ሰማ ነበር። ወደዚህ ከመጣን ጀምሮ ደህል ምን የሆነብኝ? ያንቺ ደንገጥሮሽ መሆናችንን እንዳወቁ በሩን በሰፊው ከፍተው እንድንገባ ፈቀዱልን። አስተዳዳሪው ያንቺ ደንገጥሮ ወይም ቤተሰብ የሆነ ሁሉ ገብቶ እንዲጠይቅሽ መፍቀዱንም ነገሩ። የምትፈልጊው ሁሉ እንድታገኝም ተፈቅዷል። ከእንግዲህ ወዲህ እንደፈለግን በየጊዜው እየመጣን መጠየቅ እንችላለን። ይህ የሆነው ለምን እንደሆነ አውቃለሁ፣ ግን መልካም አይደለም። ምንድን ነው የምታውቂው? ክብርት ሆይ ሌላ ነገር አላሏችሁም? አሁን ነግረውናል። ሐሳቤን እንድቀይር ሞክሩ ብሎ አልነገሯችሁም? በዚያ ፋንታ ወደዚህ እንደፈለጋችሁ እንድትገቡና እንድትወጡ ፈቀዱላችሁ። የተናገርሽ ሁሉ ከእኛ ጋር ሆነሽ የሰማሽ ይመስላል። ሐሳብሽን አልቀየርሽም ወይስ እንደገና ጊዜን ልታጠፍብኝ ነው? ታውቂያለሽ እየሉጣ፣ ውበትሽና ልጅነትሽን ባሰብኩ ቁጥር ከዚህ እብደትሽ አንቺን ለማዳን ይበልጡኑ እጠመዳለሁ። በልቦናዬና በህሊናዬ ምን እንዳለ ብታውቅ ኑሮ ይህ በራሱ ጥበብ እንደሆነ ትረዳ ነበር። ገባኝ እየሉጣ። ብለሽ ደግሞ ስለ ጥበብ ልታስተምርኝ ነው? እንዲህ ብለሽ ይቀጣሻል ማለት ነው? ጥበብ እንደ አርስታታልስ፣ ሶቅራጥስ፣ አፍላጦን፣ ሶለና እንደ ቼሻየሩን ካሉት ታላላቅ የግሪክ ፍላስፎች ተምሬያለሁ። ለአንቺ ያለኝ ትዕግስት አላዋቂ ያደረገኝ መሰለ። ነገር ግን ማወቅ ያለብሽ ሕይወትሽን በሙሉ ለቅጽበት በምትሰጠው ትዕዛዝ ላይ የተመረኮዘ መሆኑን ነው። ጌታው፣ ይህ የምትለው ሁሉ ምድራዊ ጥበብ ነው። ነገር ግን ሰማያዊ ጥበብ ከዚህ በፍጹም የተለየ ነው። የኔና የልጄ ነፍስ እንደፈለጓት ሊቀሟት በሚችሉት ሰዎች እጅ ላይ ሳት በእግዚአብሔር እጅ ላይ ነች። ሞት በጣም ቀላል ነው። ለመሞት ካስቸኮለሽ ከፈለግሽ አሁኑን ይፈጸማል። ለዚህ አስቸጋሪ ጥያቄ መልስሻለሁ። ከዚህ በኋላ በሰላም የሞትን ጽዋ ጎንጫታለሁ። ነገሪ ንስሞ። ጌታው፣ ማወቅ የምፈልገው እንደ እኔ ያለ ሰው ክርስቲያን መሆኑ ወንድሞቼን ለታላቋ ለሮም ግዛት ምንድን ነው ጭንቁ? እኔ ክርስቲያን ነኝ። የእኔ ክርስቲያን መሆን እንዲህ አደገኛ ሆኖ ነው የሮም መንግስት በእኔ ላይ የተነሳሳ? የሮም መንግስት ዜጎቹን በሙሉ የሀገሪቱን አማልክት እንዲያመልኩ የማድረግ ስልጣን አለው። የሮም መንግስት ግዛቲቱን ከጠላት ወረራ የመጠበቅ ግዴታ አለበት። ነገር ግን ክርስቲያኖች ምን በደሏችሁ? መሳሪያ አልታጠቁ፣ እንዲያውም እንዴት እንደሚተኮስ አያውቁም። ክርስቲያኖች ትሁት፣ ደግና ተፈቃሪ ናቸው። ታዲያ ለምንድን ነው እንዲንገላቱና እንዲገደሉ የሆነው? አንቺ ታዲያ ለምንድን ነው የምትኖሪበትን መንግስት የምትቃወም? ይህ ተቃውሞ አይደለም፣ የግል እምነት እንጂ። ሰይጣን ራሱ እንኳን ቢሆን እንዲህ እንደ አንቺ በዘዴ የሚሟገት አይመስለኝም። ግን እንዴት እንደምረታሽ አውቃለሁ። እኔ ክርስቲያን ነኝ።
ነኝ እኔ ክርስቲያን ነኝ ይሄን ልጅዋን ከፊቴ ወዲያው ሰድልኝ በፍም ሰዓት ላይ በባዶ እግሩ አስኪድል አለኝ የሚለውን ክርስቶስ እስኪ ሲታደገው ያለው አሌክሳንድሮስ ነገሩን እንደማይቀበሉት ባየ ጊዜ በቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ላይ መከራ ያጸኑባቸው ዘንድ እንዲህ በማለት አዘዘ። የረዘሙና የተሳሉ በእሳት የጋሉ 14 የብረት ችንካሮች አምጡ ብሎ ሰባቱን በእናቱ ሰባቱን ደግሞ በሕፃኑ ቂርቆስ ላይ በጆሮቹ ሁለት በዓይኖቹ ሁለት ባፍና ባፍንጫው አንድ በልቡም ጨምሩ በማለት መከራ ያደመጣባቸው በክብር ባለቤት በጌታችን በኢየሱስ ክርስቶስ ትእዛዝ የብረቶቹ ግለት ጠፍቶ እንደ በረዶ ቀዘቀዘ። ምንም ጉዳት አላደረሰባቸው። እስካሁን እንዲህ እንዳፈጠጥክ ነው? ምንድነው እንዲህ የሚያስጨንቀ? ቢነጋኮ ነው ወዴ ሆይ በዚ የቤተ መንግስት ስራ ተጠምጀኮ ነው። አንድ ጻን ልጅ በባዶ እግሩ በፍጹም ሰዓት ላይ እንዲራመድ ፈረድኩበት። እሱም እንደታዘዘው አደረገ። ግን አንዳች ጉዳት አልደረሰበት። እኔ ክርስቲያን ነኝ ይላል አላገጠብኝ ሊያሳብደኝ። ስማኝ አሌክሳንድሮስ፣ ለ25 አመታት ያህል በትዳር ቆይተናል። የንጉስ ዲዮቅልጥያኖስን አክብሮት ያተረፍክ ጠንካራ ገረገዥ ነህ። ምንድነው የሆንከው? ምን ለማለት ፈልገሽ ነው? ይሄ እኔ ሐሳብ አይደለም፣ በጠርሴስ የሚኖሩ ሰዎች ሁሉ የሚሉት ነው እንጂ። ምንድነው ይያሉ ያሉት? ማውቅ ትፈልጋለህ? ከልዕልት የሉጣ ጋር በፍቅር ወድቀሃል እየተባለ ነው። በእኛ ማለት እንደማታምን በደንብ ያወቀ የሞት ቅጣት ያልፈረደባት ስላፈቀራት ነው ይላል። አይደለም ልጇ እንኳን በዚህ ባያምን ታዲያ ለምንድነው እንዲህ ጠበቃ የሆንክላት? ንገረኛ። በሺዎች የሚቆጠሩ ክርስቲያኖችን ከዚህ በፊት ገለ ይል? የኛ እምነት ተከታይ እንድትሆን ማድረግ ከተቻለሽ ተከታዮቿ በሙሉ እንደርሷ ይቀየራሉ። ይሄ ለመንግስታችን ታላቅ ድል ነው። በራስህ ላይ አትቀልድ አሌክሳንድሮስ። እሷ እንደሆነ ተከታዮች የሏትም። ከታወጀው ጭፍጨፋ ያመለጠች ክርስቲያን ናት። ምን ሆኖ ይሻል ውድ? በአንዲት ደሃ ሴት እንዴት ትቀኛለሽ? እንዴት አዘንክላት እባክህ? እውነቱን ለምን ትሸሻለህ? ለምንስ ሐሳቤን ታጣጥለዋለህ? የጠርሴስ ሰዎች ስራ ፈቶች አይደሉም። እኔም ከነርሱ ውስጥ አንዷ ነኝ። ባለቤቴ ሲያፈቅር ማወቅ አይሳነኝ። ስሚ፣ ዛቻሽን ወዲያ በይ። ሁሉንም ነገር እነግርሻለሁ። ምንም እንኳን መሃን ብትሆኝም ለ25 ዓመት ታግሼሻለሁ፣ ችዬሻለሁ። እውነቱን ልንገርሽ፣ ይህችን ብላቴና ወደ እኛ እምነት መቀየር ከቻልኩ አገባታለሁ። ልጅም ትወልድልኛለች። ልክ እንደ ልጇ ቂርቆስ ያለ የሚያምር ልጅ ትወልድልኛለች። በእኔ በኩል ችግር የለብኝም፣ በንጉሥ ዲዮቅልጥያኖስ በኩል ግን ችግር ያመጣብኝ። ምን ማለትሽ ነው? ንጉሥ ዲዮቅልጥያኖስ ከአገረ ገዢዎቹ አንዱ ከክርስቲያኖች ጋር መመሳጠሩን አንዷን ክርስቲያን ሴትም ለማግባት ማሰቡን ቢሰማ የብዙ ሺህ ክርስቲያኖችን ደም ያፈሰሰ እርሱ ምንም ያደርግ ይመስላል? ስሚ፣ አንዳች ነገር ለንጉሥ ዲዮቅልጥያኖስ ትንፍሽ ብትይ የትዳራችን ፍጻሜ ይሆናል። እናም ስለ ፍቺው አትጨነቅ። የሚያስጨንቅህ ነገር አይኖርም። ከፍቅረኛ ጋር ትጋባላችሁ። አሁን እኔም ምንም ችግር አልሆንብህም። የጠርሴስ ሰዎች ግን እንዲሁ ዝም አይሉህም። ስለ አንተ ከማውራት ሌላ ጉዳይ አይኖራቸውም። ይሄ ወሬ በአሁኑ ሰዓት ከንጉሱ ዘንድ ሳይደርስ አይቀርም። አንቺ እባብ ብቻ ሳትሆኚ መርዛም እባብ ነሽ። ከመርዘኛ እባብ ሚስት ምን ትጠብቅ ኖራል? ተጠንቀቂ። ህይወትሽ የተንጠለጠለችው ንጉስ ዲዮቅልጥያኖስ ከኔ ጋር በሚኖረው ግንኙነት ነው። እና ምን ይሁት የሚወሰነው አንተ የጠርሴስን ህዝብ እስከሸነገልከው ድረስ ነው? አንቺ ተናዳፊ መርዘኛ ባምነሽ ፖለቲከኛ መሆን ነበረብሽ። አንድ ቃል ብቻ ተናገር፣ ያንቺንና የልጅሽን ህይወት ታተርፊያለሽ። ተናገር ይያሉታ። በአማልክቶቻችን እንደምታምኚ ብቻ ተናገር። አንቺንም ልጅሽንም ልዑል አድርጌ ሾማቸዋል። ይህ የምትለውን ነገር እንኳን እኔ ልጄም አይቀበለው። ልጄም
ለምን ልጅሽን አስመጥተን አንጠይቀው? እሺ ጠይቀው። እኔም እሱ ያለውን ሁሉ አደርጋለሁ። ለጆን ወደዚህ አምጡልኝ። መንግስቱ ምሻውን ይመስክር ዘንድ ቅዱስ ስሙ ይከብር ዘንድ በልጅ አንደበት ቅዱስ ቃልህን አኑር። ቄርቆ ወደዚህ ናስኪ ስማኝማ። ከእናተ ጋር በአንድ ነገር ተስማምተና ኢየሱስ ክርስቶስን ከደ በእኛ ማልክት የምታምን ከሆነ እናትህን ልልት አንተን ደግሞ ልውል አድርጌ በግዛቶቼ ሁሉ ላይ ሾመሃል። የእናንተ ማልክ ከድንጋይና ከእንጨት በሰው እጅ የተሰሩ ናቸው። የሰማይና የምድር ፈጣሪ የሆነው ጌታዬ ኢየሱስ ክርስቶስ ብቻ ነው። እኛ የምናመልከው በአብ በወልድ በመንፈስ ቅዱስ አንድ አምላክ ብለን ነው። እግዚአብሔር አምላክን እርሱን ብቻ አገልግል። እኔ ክርስቲያን ነኝ። የማመልከው ጌታዬና መድኃኒቴን ኢየሱስ ክርስቶስን ነው። እሷና ልጇን ወደ እስር ቤት አስገቡልኝ። ተመልከት እስኪ ልጁ እንዴት እንዳደረጉት። አስተዳዳሪው በቃ ተስፋ ቆርጧል። ይህ የሆነው በኢየሉጣ ትምህርት ነው። እግዚአብሔር ይባርከው። እኛንም ይገርፉን ይሆናል። ከዚህ በፊትም እንዲህ ነበር የተደረገው። እኛ እስረኞች ነን። ምን ማድረግ ይቻለናል? የሉጣና ልጇ በእስር ቤት ውስጥ ነውጠኛው ነው። የሉጣ ቆንጆዋ መልካሟ ወጣትና ብላቴና የመሳፍንት ቤተሰብ ነውጠኛ ሆነች? እንዴት ሆኖ? እኔ አላውቅም። ግን እምነታቸው አንዳች እንግዳ የሆነ ኃይል አሳደረባቸው። ምንም ጡንቻና መሳሪያ የሚያሻው ኃይል ነው። በክርስትና ሃይማኖት አመንክ ልበል ወይስ ለመሆን እያሰብክ ነው? ኧረ አይደለም ክቡርነቱ። ግን ዛሬ በእስር ቤቱ የተፈጠረው መደገም አይገባውም። በትክክል ምን እንደተፈጠረ ንገረኝ። አንድ ባልደረባችን ጁሊያና ለተባለችው እስረኛ እየሉጣ ስለ ክርስትና ስትሰብካ ታይቷል። ጁሊያን አማኝ ሆናለች። ዘበኛውም ካንድም ሁለት ያስጠንቅቋታል። ስህተቷን አውቃ እንደመስተካከል ይባስ ብላ በእርሱ በኢየሱስ ክርስቶስ እናምናለን ልጇም ሳይቀር በዛ መረዋ ድምፁ እኔ ክርስቲያን ነኝ እያለ መጮውን ቀጠለ። እስረኞቹን ከነሱ እየተቀበሉ እኔ ክርስቲያን ነኝ እያሉ ጮሩ። ታዲያ ችግሩን እንዴት ፈታኸው? ዘቦቹ እስረኞቹን መፈጠራቸውን እስኪጥሩ ድረስ ደበደቧቸው። ምክር ቤቱን ሰብስበህ ይህን የመጣብንን ወረርሽኝ እንዲያጠፉ አድርግ። እሺ ግርማይነቱ። ሶፊያና ክርስቲና እንዳይጎበኙን ከለከሏቸው። በዚህ መልኩ እኔን ለማስገደድ ያስባሉ? ምንም አይነት ጫና ይምጣ፣ የከፋው ነገር ልጅሽን ካንቺ ለዩት እንደሆነ ነው። እኛ ከእርሱ ጋር እስከሆነን ድረስ ሁሉን መከራ እንችላለን። አሁን ኢየሱስ ክርስቶስን በጣም እየወደድኩት እንደመጣው ልነግርሽ ወዳለሁ። በፍጹም ልቤና ነፍሴ በእርሱ አምናለሁ። ግን የግድ መጠመቅ አለብኝ። ስለ ጥምቀት ቀኖና እንደነገርሽን ከሆነ በእስር ቤት ሊፈጸም አይችልም። ክርስቲያን ሆኜ መሞት እናፍቄያለሁ። ስሚን ጁሊያና፣ በእርግጥ ጥምቀት ከውሃና ከመንፈስ ነው። ግን ራስሽን ስለ ክርስቶስም ስትይ መስዋዕት ማድረግሽ ከቅዱስ ጥምቀቱ ጋር እኩል ነው። ያለምንም ሰንሰለትና አግረሙቅ እዚህ ድረስ ያስመጣውሽ ይህን የመጨረሻ እድል ስለሆነ ነው። የመሳፍንት ዘር ስለሆነሽም ብዬ ነው። ብዙ እድልና ዘኔታ አድርጌልሻለሁ። አሁንም ድረስ በናዝሬቱ ኢየሱስ ነው የምታምኙ? ሃይማኖቴ ክርስቲያን ነው። ኢየሱስንም አመልከዋለሁ፣ በእርሱም እኖራለሁ፣ ስለ ስሙም እሞታለሁ። እኔ ክርስቲያን ነኝ። በቃ
ይህ ንግግራችሁ ሊያሳብደኝ ነው። ይህ ንግግራችሁ ሊያሳብደኝ ነው። ቂርቆስ ልጄ! ያደረገኝ ሞትን ይንሃል ለምን እንደምትወጁ መገንዘብ አቃተኝ። ወተደውትና አንገቷን ቀላለኝ። የርፋና የለጆን ተጋ ለሰማይ አሞራ ስጥልኝ። እኔ ወተና ሽፍ በህይወቴ ዘመን ሁሉ ስምን ነበር ታላቅ ስጦታ ዘላለማዊ ህይወት የሚያበረከትልኝ። ከመሰየፍሽ በፊት እንዲደረግልሽ የምትፈልጊው ነገር የለም? ጸሎትን አደርሰው ዘንድ ሰንሰለቱን ፍቱ። ፍታት። ጌታ ኢየሱስ ክርስቶስ ከቅዱሳንህ ማህበር አንድ ሆን ዘንድ የልጄን ነፍስ ተቀበልክ ምስጋናን አቀርባለሁ። ወደ አንተም መጣ ዘንድ ከብሎቹ ደናግል ጋር ወደ ሰርጉ ድግስ እንታደም ዘንድ ልጄንም ከቅፍህ አገኘው ዘንድ ፍቃድህ ይሁን። አሜን። ታሪኩ ገና አላበቃም። በእውነቱ የነገርሽኝ ታሪክ የታላቅ የቅዱሳን ገድል ነው። ከከበሩ ነገሮች በላይ ዋጋ አለ። ስጋቸውን ለሰማይ አሞራተው ወታደሮቹ ግዳጃቸውን ከፈጸሙ በኋላ ወደ ቤተ መንግስት ተመለሱ። ለሰማይ አሞራ? ከዚያ በኋላስ ምን ተፈጠረ? መቼም ይህንን አያምኑ። የነገርሽኝ እያንዳንዷን ቃል አምንሻለሁ። እባክሽን ንገሪኝ። ብዙ ሰዎች ሁኔታውን ለመመልከት ከየቦታው መጥተው ነበር። ከጧት ጀምሮ ይመላለሱ ነበር። ክርስቲናና እኔ የሁለቱንም ስጋ ለማንሳት የተላከ ጋሪ ካለ ብለን ለማየት ወደ ቦታው ሄድ። በደረሰን ጊዜ ግን የሚደንቅ ትዕይንትን ተመለከት። እባክሽን ሶፊያ፣ ማጓጓቱ ይብቃሽና ታሪካቸውን ንገሪኝ። አሞራዎቹ ስጋቸውን ይበጣጥሱታል ብለን አስበን ነበር። እናም አሞራዎቹን ለማባረር ዱላ ቢጤ ይዘን ነበር። የተመለከትነው ግን የሚደንቅ ትዕይንት ነበር። በአሞራዎቹ ፋንታ በስጋቸው ዙሪያ የባህር ወፎችን ነበር ያየን። ድምጻቸው ለጌታ ምስጋና ዝማሬ የሚያሰም ይመስል ነበር። ስጋቸው ምን አደረጋችሁት? በጨርቅ ከፈነን። ከጠርሴስ ወጣ ብሎ በሚገኙ ዋሻ በመቃብር ውስጥ አሳረፍነው። ማንም ሰው ወደዚያ እንዳትወስዱ አልከለከላችሁ? እንዲያውም የጠርሴስ ሰዎች አዝነው ነበር። የማያምኑትም እንኳን እንደዚህ ባለ አሰቃቂ ሁኔታ እንዲሞት በዚህ ህፃን ልጅ ላይ የፈረዱት ምን ቢበድላቸው ነው? ክርስቲያኖች ለምን ይደበደባሉ እያሉ ይጠይቁ ነበር። ይሄ ነው የሚያስገርመው ነገር። ሁሌም እንዲህ ያለ ሁኔታ ከክርስቲያኖች መስዋዕትነት በኋላ ይከሰታል። ለዚህም ነው እምነት የዓለማውያንን ነገስታት የመከራ አዋጅ በጽናት መወጣት ያስችላል የምለው። እናን የገዢዎች ብሔራዊ ሃይማኖት እንዲሆን ያስችላል። ምክንያቱም የእምነታቸው ጽናት ኃይል ያደርጋልና ነው። ፖለቲካ የራሱ የሆነ ህግ አለው። መቼም የነገርሽኝ ሁሉ ህዋስን በስሜት የሚያንር ጀብድ ሳይሆን
ክቡር ዋጋ ያለው መንፈሳዊ ሀብት ነው ያደልሽን ዋጋን የሚከፍል እግዚአብሔር ቢሆንም ለዚህ ሁሉ መልካም አገልግሎትሽ ዋጋ ይሆን ዘንድ የሁለቱን ቅዱሳን አጥም በታላቅ ክብር በቆስጠንጢኖስ ካቴድራል እንዲያርፍ አደርጋለሁ አሁን ቀኑ መሽቷል የታላላቁን ቅዱሳን ገድል የሰማንበት ይህ ምሽት የተባረከ ነው የቅዱስ ቂርቆስና እናቱ ኢየሉጣ የክብር ዘበኛውን ሹም ወደ ጠርሴስ ለሚደረገው ጉዞ እንዲዘጋጅ ነገረው እሺ ግርማ ይመጣ ካንቺ በቀር ቦታውን የሚያውቅ ስለሌለ አጥማቸው ያረፈበትን ዋሻ ታሳያቸው ዘንድ የክብር እንግዳ ሆነሽ ከእነርሱ ጋር ትሄጃለሽ ምንድነው ይሄ ምንድነው ይሁላ አጥም ከነሱ አጥም ጋር ምን ይሰራል ብዙ አጥም እኮ ነው ዳሩ የት ቦታ እንደቀበርኳቸው አቃለሁ አዎ እኔና ክርስቲና አንድ ላይ ሆነን የቀበርናቸው እርግጠኛ ነሽ በሚገባ ያለበለዚያማ ከየት አምጥቼ ነው የነገርኳችሁ ይሁላችሁ ይሁላችሁ ዛጋ ይሁን ቃሬዛውን ይዛችሁ ተከተሉ ለቀቁኝ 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 እጀሉ ጣና ቂርቆስ ወሰዱልኝ ነኝ ተውኝ ተአምር ነው ጌታ ሆይ ተመስገን ቂርቆስ ሆይ ምስጋና ላንተ ይገባል ገባ ጌታው ተመስገን ወለ ቅዱስ ቂርቆስና ኢየሉጣ አጽሙ ሰብኝ እሺ አባቴ ወዴት ነው ያሉት እዚህ ነው ጌታ ሆይ ስለ ቅዱስ ቂርቆስና ኢየሉጣ ምልጃ በረማረኝ እባክህ ፈውሰኝ ጌታ ሆይ እርዳኝ አይኔ በራ አምላክ ሆይ ጌታ ክብር ምስጋና ላንተ ይገባል አይኔ በራ ተመስገን ጌታ ሆይ ጌታ ከዚያም ጊዜ ከብሯል ሁሉ ጊዜም ክብር ነው እስካሁን ድረስ በእነዚህ ቅዱሳን አጽም ተአምር ይደረጋል ምእመናንም አጽሙን በመጎብኘት በረከትን ያገኛሉ ታሪኩን ወደዳችሁት? በጣም ወደድነው። እናንተስ? እኛም ወደነዋል። አባቴ ስሜን ቂርቆስ ብሎ እንዲለውጠው ጠይቀዋለሁ። እኔም ትልቅ ስሙን ስሜ ኢየሉጣ እንዲሆን አለጋለሁ።